ጤና ይስጥልኝ ክቡራትና ክቡራን፣ ዛሬ የምንገኘው ራስ አበበ አረጋዊ ቤተ መጻሕፍት ደብረ ብርሃን ነው። በቤተ መጻሕፍታችን የሚያነቡ ልጆች አሉ። ቅዳሜና እሁድ የሚማሩ ናቸው። እነዚህ ልጆች የወለጋ ተፈናቃይ ልጆች ናቸው። ደብረ ብርሃን ባለው ካምፕ ይኖራሉ። ተማሪዎቹ ትምህርት አማርኛ፣ እንግሊዝኛ፣ ሂሳብ ይማራሉ። እዚህ ቤተ መጻሕፍት ባለፈው ሳምንት እንዲያነቡ የተሰጣቸው መጽሐፍ ነበር። ይህ መጽሐፍ እኔ የተረጎምኩት መጽሐፍ ነው። ሁቱትሲ ይላል። የሩዋንዳው የዘር ማጥፋት ላይ የኢማኪሌ ዴባጊዛ ማስታወሻ ነው እና ልጆቹ አንብበውት ምን ተሰማቸው፣ ምን ያስባሉ የሚለውን እኔና መምህር ይድነቃቸው ሰለሞን እናወያያቸዋለን። እኔ መዘምር ግርማ ነኝ፣ መምህር ይድነቃቸው ሰለሞን አለ። ልጆቹም ሀሳባቸውን ሲነግሩን ስማቸውን እየነገሩን እንወያያለን። ወደ መጀመሪያው ጥያቄ ልግባና ከዚያ ሁለተኛውን ጥያቄ፣ ሶስተኛውን ጥያቄ እስከ አራተኛ ጥያቄ ከመምህር ይድነቃቸው ጋር እናወያያቸዋለን። የመጀመሪያው ጥያቄ ከመጽሐፉ ምን ደስ አላችሁ፣ ምንስ አስደነቃችሁ የሚል ነው እና ሀሳብ ያላችሁ ልጆች ነው። ስሜ አሰናት ማር ይባላለሁ። የመጽሐፍ ኮልጋ ነው። ከመጽሐፉ ደስ ያለኝ ከችግር በኋላ ደስታና ነፃነት መገኘት ነው። ያለው ወይም እንዳይጨናነቁ እኔ ደስ ያለኝ ችግር እንዴት ችግሯን በመቋቋሟ ይሄ ደስ ነው። ምን ደስ አለሽ? እኔ ደስ ያለኝ ቤተሰቦቿ እሷን ለማስተማር ሲሉ ከብት መሸጣቸውንና እዛ ትምህርት ቤት ደግሞ መማር ሳት ሁቶች መማር እንትን ፈተና ላይ ከዛ ሲጥሏት እሷ ወደ ግል ትምህርት ቤት እንድትማር አድርጓታል። እናም ደግሞ ቤተሰቦቿ ለእሷ ያላቸው ፍቅር ማለት ነው። ለአመት ባለ ራሱ ተለይታቸው ስትሆን ፈተና ላይ አጠናለሁ ብላ ቀልድ ስትቀር ከዛን ለምንድን ነው ማስመጫው ማለታቸው። እኔ ደግሞ ደስ ያለኝ በመጨረሻው ላይ ስላ ለፈጣሪ ይህን ባል እንድታገኝ ስላ ፈጣሪ ደግሞ ስለተገለጸላት ያንን ባል ሰጣት። ቄሱ ሁቱ ሆኖ ሁቱሲዎቹን መደበቁ ይመስ እኔ ደስ ያለኝ የፈረንሳይ ወታደሮች የተረፉት ሁቱሲዎች ሊወስዱ መምጣታቸው እና ፈጣሪዋ በህልሟ መታጠቢያ ቤት ላይ መቀም እንደሚያደርገው ቃል ይገባል። ያስደነቃችሁ አሁን ደስ ላይ ካላለን ማስደነቅ ወይም ማስገረም በሚል እስካሁን ያልተናገራችሁ ልጆች ያስደነቃቸው ያልተናገሩ ልጆች ወዲያውም ስማችሁ እየተናገራችሁ እኔ ያስደነቀኝ ፈረንሳዩ ሲወዳት ያስደነቀኝ እኔ ያስደነቀኝ ያን ሁሉ ችግር ተቋቁማ ትምህርት መቀጠሏን አለመተዋል። እንበሽ እኔ ደግሞ ያስደነቀኝ ወደ ሌላ አገር ሲሄዱ ሰዎቹ ከአንበሳ ቆዳ በስተቀር ሌላ ነገር አለመልሳቸው። ሌላ ደግሞ እንደ ዝንጀሮ የሰው ስጋ እየበሉና ባለ ቀንድ አውጥተው በጫካ መኖራቸው እያሉ ስማቸውን ሲያጠፉ አንድ ጋት በማይሞላ ርቀት ላይ ከዛ እሷን ሳያዋት መሄዳቸው ማለት ነው። በጸሎቷ አንድ ጋት ርቀት ላይ ቤቷ ሄደው አንድ ጋት በማይሞላ ርቀት ላይ ጠላቶች መጣው ሳያዋት እንትኖ የሚስት መደበቂያው እንትን ሳጥኑ እሱን እንዲያነሱት አልፈቀደችም ነበር። ፎጣ እንደዚህ አርጋ ቀንድ ያለው ትስ ሲመጣ ቢሲሉ እኔ ደግሞ የሁቱ ጠላቶች ሁቱሲዎች የተደበቁበት ሰባት ሴቶች እዛ መጥተው ነይ ውጪ ሲሏት እሷ ደግሞ ፈርታ ነበር፣ ጸሎት እያረጎች ነበር። ከዛ አንዱ
399 በረሮች ገድያሉ ያለ ይመክያ ወንድሟ እንደዚህ ለቤተሰቦቿ እንደዚህ ፍቅር ይኖራታል ብዬ አላሰብኩም ነበር። ያስደንቀኛል። እኔ ደግሞ ያስደነቀኝ እምነቷን ስትጠብቅ ዛሬ ሲመጣባት ቤተሰቦቿ ለእሷ እንደተገለጹላት እና ደግሞ ጸሎቷ እንደሚደርስላት አመሰግናለሁ። ግሩም ነው። በመጀመሪያ ደረጃ በዛቁም በዚህ ደረጃ አግኝታችሁ አንብባችሁ ጨርሳችሁ ለዛሬ ውይይት ራሳችሁን ብቁ በማድረጋችሁ በእውነት ደስ የሚለው ጎበዞች፣ በዚሁ ቀጥሉ። የመጽሐፍ ውይይታችን ይቀጥላል። ያ እየቀጠለ እያለ ላልጨረሳችሁት የማስተላልፈው መልዕክት መጨረሱ ሁልጊዜ እንደሚያስከብር ማወቅ አለባችሁ። ስለዚህ ለሚቀጥለው ስትመጡ፣ ለሚቀጥለው ሳምንት ሁላችሁም ጨርሳችሁ እነዚህን ጥያቄዎች ከግምት አስገብታችሁ ለራሳችሁ መልሳችሁ ተቀበላችሁ። ወደ ሁለተኛው ጥያቄ በመቀጠል የመጽሐፉ ይታችንን ስንቀጥል ሁለተኛው ጥያቄ ከዚህ ድርሰት ከዚህ መጽሐፍ ኡቱትሲ ከሚባለው መጽሐፍ ምን ተረዳን ማለት አብራርታችሁ ስትመልሱ፣ አብራርታችሁ የንግግር ክህሎታችሁን የማስረዳት የምታዳብሩበት እድል ነውና በደም ተጠንቀቃችሁ አንኳር የምትሉት ነጥብ ወስዳችሁ ምን እንደተረዳችሁ ታስረዱናላችሁ ማለት ነው። ባሁኑ ቅድም መዘምር ግርማ ከዛኛው ከሱ ጥግ ነው የጀመረው፣ አሁን ደግሞ ከዚህኛው ጥግ ነው የሚጀምረው ማለት ነው። ስለዚህ የተረዳችሁትን የተማራችሁትን አብራርታችሁ በተራ በተራ ተናገራላችሁ ማለት ነው። አመሰግናለሁ። መጀመሪያ ስማችሁ ስማችሁን ከዛ በኋላ ወደ ጥያቄ ጮክ ብላችሁ ተናገሩ። በመጀመሪያ ስሜ ፋጢማ ሞላ እባላለሁ። የመጣው ከገነት ትምህርት ቤት ነው። ከዛ እንግዲህ ያልኩት የተረዳሁት እናትና አባቷ ከዛ ከንቱኑ ከጠለዩበት ከንቱኑ ከደማሲ ግቢ መውጣት እንደሌለባት ነው። ምን ማለት ነው? አልገባም። አስረጅ። ጠንከር አድርገሽ አስረጅ። እናትና አባቷ ከዛ እንትኑ ላይ እሷ ብቻ ትቀራለች። እናቷም አባቷም ሲመቱባት እሷ ብቻ ስትቀር፣ ከዛም በኋላ ቁጭትና እንደዚህ እንትና የእናቷም የአባቷን መቁጠሪያ ይዛ ትጸልያለች። ንተማሽ ወንድሞቿ መውጣታቸው ነው። ወንድሞቿ መውጣት አልነበረባቸውም ነው። ወንድሞቿ እሷ በተደበቀችበት ቤት መጥተው እንዲወጡ ተደርገዋል። ምናልባት እሱን ከሆነ በመጀመሪያ ስሜ ራህመት ዳውድ ይባላል። እኔ የተረዳው ወይም የተማርኩት ትዕግስት መኖር እንዳለብን እና ፈጣሪያችንን ምንም ቢሆን ማመስገን እንዳለብን። እንዴት ከምን ተነስተሽ ይሆናል? ይህንን እሷ ይህን ሁሉ ስቃይ ስታሳልፍ ምንም ቢሆን እንትናን ፈጣሪዋን አላማረረችም እና ደግሞ ታግሳለች። እንደዚህ አሁን እንደዚህ ቢሆን እኔ እንደዚህ ቢሆን አልኖርም ነበረ። ትዕግስት አይኖረኝም፣ ግን አሁን መኖር እንዳለብኝ ታውቃለህ። እናመሰግናለን። ቀጣይ ስምህን ተናገር። ምን ተረዳ? ምን ገባ? ፈልቆ በቃ ወደ የሚቀጥለው ልጅ ችግር ነው። አስብ አብቂ። አንተ ደግሞ ስም በቃ እሱንም ወደ የሚቀጥለው። ስሜ በረከት ቢራራ ይባላል። እኔ የተረዳሁት ሴቶች ሲያለቅሱ ሳለማልቋሳና መሳሪያ ቦምብ ቢኖረኝ ሁሉንም ሁቲዎችን መጨረስ እንደምፈልግ ረድቻል። ስሜ ዳዊት አዲሱ ይባላል። የመጣው ከገነት ትምህርት ቤት ነው። ሁቲት ሲያነበብኩት እኔ በጣም የገረመኝና ያስደንቀኝ ቄስ እሷ ብቸኛዋ ብቻዋን ስትሆን አባትሽ እኮ ክላሽ ገጀራ እየያዘ ይገለገል ነበር፣ ሊገለኝ እያለ ነበር እያለ እየነገረ ነበር። እሷ ደግሞ ተስፋ አለመቁረጧ፣ እሷ ደግሞ ብዙ ማስረጃ የለህም ስለ አባቴ ብላ ነግረዋለች።
እኔ ስሜን በመጀመሪያ ወርቁ ባላለው ከዚህ መጽሐፍ ውስጥ ሲከሚለው ላይ ተረዳው ተስፋ መቁረጥ እንደሌለንም ብንማ እናም ቤተሰቦቿ ለሷ አስበው ካብቶቹን ሸጠው ራሷ እሷ እንድትማር ማረጋቸውና ወደፊትም የሷን ህልም ለማሳካት ተስፋ ለመቁረጣቸው እሷም አንዳንድ ቤተሰብ ቢሆን ያኔ እዛ አገራቸው እንዳሉ በቃ ተዩ በቃ ተመርቶ በቃ መምሮቹም እንደዚህ ሳይጉት ተዩ በቃ ይላሉ። ግን እነሱ ልጅቷን ለማስተማር ሲሉ ጥረዋል እናም ከብቶቹን ሸጠዋል። ሌላ ደግሞ እዛ እንትስትል ወደፊት የወደፊቷን ህልም ለማሳካት ወደ ሌላ ወደ ግል ትምህርት ቤት ወስዷት እንድትማር ወላ እዛ ደግሞ የማጠቃለያ ፈተና ስትፈተን አልፋለይ ማለት ነው። እሷ ደግሞ እዛ ስትፈተን ፈተናዋን በፊት በቃ እዛ አገሯ ሩዋንዳ ነው እዛው በቃ እንትን ፈተና ሲመጣ ወመደቋ በጣም ተናዳ ከዛ በአሁንም በቃ ሊጥሉኝ ይችላሉ ብላ በግዴለሽ ፈተናውን ሰርታ እናም ከዛ ወንድሟ ነገራት ማለት ነው እንዳለፈች በጣም ተደስታ ትምህርቷንም ቀጠለች። ለመጀመሪያ ስሜ መጎጎል ያለው ራህመት እንዳለችው ተስፋ ለመቁረጥን ከሷ ተምሬያለሁ። አይ እሷ ያን ሁሉ ችግር አሳልፋ ምን አሳለፈች? ዘርዝሩ በመታጠቢያ ቤት ያሳለፈችው እንት በመጀመሪያ ስሜ መብቻሽ መባላለሁ። እኔ ከዛ ነገር ተስፋ ለመቁረጥን ተምሬያለሁ። እሷ ደግሞ በጣም ብዙ ችግርን አሳልፋለች ግን ትግስት ኖሯት እንትን ይሄንን ቀን እንደምንም አልፈዋለሁ ብላ በትግስተኝነት አልፈዋለች። እዛ መታጠቢያ ቤት ውስጥ ራሱ ገላቸው በሙሉ ቁስል በቁስል ሆኖ በጣም ያሳዝኑ ነበረ እና ይሄን ሁሉ ነገር አልፋ አሁን ትልቅ ደረጃ ደርሳለችና ይሄ ነገር እሺ። በመጀመሪያ ስሜ ማለት ነው እባላለሁ። እህቱ የተማርኩት ነገር እነዛ ተኙ እኛን ጠብቃቸዋለን ስላቸው እንደ በግ ተኝተን መታረድ አለብን እንደሚል ነው። እኔ ደግሞ የተረዳሁት እዛ ወንድሟን ሲገሉባት ምናምን ስለ እሱ ሲያወሩ ስሰማ ወጣ እነሱ መከራከሯ ሰዎቹ የደበቋት እነሱ ነው እያለ ያስገድሉኛል ሳትል መከራከሩ ጥሩ ነው። ረሃመት ምን አሳዘናችሁ የሚለውን ነገር ጥያቄ ይጨመርበት የሚል ጥያቄ። ስለዚህ እስቲ ባጭር ባጭር ምን እንዳሳዘናችሁ ከዚህ መጽሐፍ ምን እንዳሳዘናችሁ ይግለጹልንና መዘምር ወደሚቀጥለው ሶስተኛው ጥያቄ ያልፋል ማለት ነው። ስለዚህ እጃቸው ለወጡት ከሷ ጋር ጀምር። እኔ አሳዘነኝ ገና ከህፃንነቷ ጀምሮ እስከ 20 አመት ነው እንደዛ እስኪሞላት ድረስ ጦርነት ማኖሩ አሳዘነኝ። እኔ አሳዘነኝ እናቷና ወንድሟ መሞታቸው። እኔ ደግሞ ያሳዘነኝ ነገር በመጀመሪያ እሷ ወንድሞቿ እሷን ለመጠየቅ ሲሄዱ ሂጂ የቄሱ ወንዶችን ያደብቅብ ነው ሲያባራቸው በጨለማ ስማቸው አባረረቻቸው። እንትን ያሳዘነኝ ነገር ቢኖር ቤተሰቦቿ አላታለ ሁሉ ነው። ከዛም ደግሞ እንትን መታጠቢያ ቤት ውስጥ ለብዙ ሰዓት ቆይተዋል። እዛ ውስጥ ነበረ ራሱ ምግብ ተሰባቸው እና ደግሞ ከታላቅ ወንድሟ ዳማሲን ጋር በፊት ሲያሳልፉ የነበረው የሚያሳልፉት ደስታ የሚያሳዝን። እናም ደግሞ አንድ ከሁቱ ሰውዬ ከዛ ተሰደው እሷ ወዳለችበት ቦታ ሲሄዱ በዘዴ ገባችለት። እንትን ብላ ቤተሰቦቼ መሞታቸውን አውቃለሁ ግን እንዴት እንደሞቱ ልትነግረኝ ትችላለህ ወይ አለችው። እሷ መሞታቸውን እንትን ሳትል ማለት ነው ለማረጋገጥ እሱ ከዛ አዎ ሞተዋል እናትሽ ሞተችው ጓሮ ተደብቃ ከዛን አንድ ልጅ ሲገደል ሲያለቅስ ዳማሲን ነው እየገደሉት ያለው ብላ ስወጣ ከዛን ይዘዋት እየደበደቧ ከዛን ብራን ታመጣሽ እንለቅሻለን ሲሏት
ከዛን አንዷ አንደኛዋ ሴትዮ ብር ልጠይቅ ስኬድ፣ ከዛን ሴትዮዋ ደግሞ ጥፊልኝ ከዚህ ደግሞ ለቱትሲ ነው ወይ የምሰጠው ብላ ገዳዮቹ ጋር ደውላ እንዳስገደለች ሴትዮዋ ማቆጣ። እኔ ደግሞ ያሳዘነኝ እንደዚህ አንገቱ ቆርጠው ውስጡ የተማርከው ወይም ደግሞ እንትን ያልከው ነገር ውስጥ ይኖራል ብለው ቅንጭላት እንደዚህ ነው ለሰራበት። የሚያሳዝነኝ ነገር በሻወር ቤትና ያንኩ ለማሳለፍ እኔ ደግሞ ያሳዝነኝ በመታጠቀ ውስጥ ሆነ ያን ሁሉ ማከራዋን አሳልፋ ቤተሰቦቿን አግኝታለች ነው። በመቀጠል መዘምር ግርማ ሶስተኛውን ጥያቄ ጠይቁ። ጀነራል ሪፍሌክሽን መልካም። አሁን እንግዲህ ጥሩ ነው የረሳናቸውንም ሐሳቦች እያስታወሳችሁ ነው። እኔና እናቃቸው ካነበብነው ቆየት ብለናል። አሁን የምንመጣው በዚህ መጽሐፍ ያነበብነው ታሪክ ከኛ ሁኔታ ጋር ይገናኛል፣ ካንተ ወይም ካንቺ ሁኔታ ጋር ይገናኛል የሚል ነው ቀጣይ ጥያቄያችን። ማለት እኛ አሁን ያለንበት ሁኔታ አለ አይደል? ያሳለፍነው ህይወት አለ ከልጅነታችን ጀምረን እስካሁን ድረስ። ካያችሁት ጋር የዚች የኢማኪሌ ታሪክ ወይ የሩዋንዳ ህዝብ ታሪክ፣ ህዝቡ በታሪኩ ውስጥ ከየተገለጸው ስታነቡ እንዴ ይሄ ነገር እኮ እኔም እኮ እንደዚህ አይነት ነገር አይቻለሁ እኔም እኮ እንደጋጥሞኛል የምትሉት ካለ ከሌለ የለም ትሉናላችሁ፣ ካለ ግን የሚገናኝ ሐሳብ ካለ ትነግሩናላችሁ። ያው እጅ በእጅ ላውጡ እድል እየሰጠን ይላል። ይመሳሰላል ከእኛ ጋር ማለት ነው። ቤተሰቦቻችን እኛን ለማስተማር እንደሷ ቤተሰቦች ማለት ነው እንትን ይጥራሉ ማለት ነው። ከብትም ሸጠው ቢሆን እኛንን ለማስተማር ጥረት ያደርጋሉ። እኔ ጋርም ይመሳሰላል። የሁቱ ተማሪዎች ሁል ጊዜ አርባር ስማቸው ይጠራል። እኛ ጋር ደግሞ አማራዎች እየተባለ ይጠራል። የዛ ጊዜ ደግሞ እኛ አምስት አማራዎች ተመርጠን ልንገደል ነበር። እንደዛ የእሷ ደግሞ ሁል ጊዜ አርቡትነሽ ምንሴ አቅሳል አባቷ ስጠይቀው፣ አባቷ ደግሞ ቆይ ችግር የለም እኔ እያነጋግረዋለሁ ብሎ መጣ። አሁን ደግሞ እሷ ጋር የሚመሳሰለው ሁቱ ብሎ ሲጠራራ እኛ ደግሞ በአማራ አምስት ተማሪ ተመርጠን ልንገደል ነበር። አስተማሪ ስነግረን እሺ ብለን ባንቀር ልንገደል ነበር። ከዛ ተረድች። እኔ እዛ እንደሱ ሁቱና ሁቱ ሲንደባሱ እዛ ኦሮሞና አማራ አሉ። አማሮቹን ሲገድሉ ኦሮሞቹን ደግሞ አይነቁ ነበር ያለችው። የኔ መሳሰለ እኔ ግን ሰዎቹ እሷን ወደ ቄስ ሙሪዝም ቤት ስትሄድ ቤተሰቦች አሉ ይሆን ሙት ይሆናል። የኔም አባቴ ኩሽና ውስጥ እንደተደበቀኛ ወደ ከተማ ወጣን። ከዛ ሙት ይሆናል ይሆን ብለን ተጨነቅን ነበር። እኔ ደግሞ መሰሰለል የተባለው እሷ አሁን እንደዛ እንዳለችው የኔ አባት ቤት ቀርቶ ነበር። እኛ ወደ አዲስ አበባ ሂዱ ብሎን እያለ ሸኔዎቹ የመከላከያ ልብስ ለብሰው ናውጣ እኛ ያንተ አባልን ብለው እሱ እንዲህ በመስኮት አጨልቆ ሲያቸው እነሱ ነው ጸጉሮቹን ሲያይ በመስኮት ዘሎ ሲሄድ ክላሽን አጣ ሲሉት እንዲህ ሲል በመስኮት ሲያቀ በቦምብ ቤቱን አቃጥሉት ያለ መስሏቸው። ከዛ አባቴ ደግሞ እዛ ሄዶ መከላከያ አባል ሲያመጣ እነዛ የሉ ቤቱ ግን ተቃጥሏል። መልካም። ምናልባት ለምሳሌ ኢማኪሌ በዚያ ቤት ተደብቃ የተጨነቀችው ጭንቀት አለ። አሁን ልጆች ምን ብላችኋል? ወላጆቻችን እኛን ለማስተማር ብዙ ነገር ከፍለው መስዋዕት እንደናርገው ያላችሁት ይመሳሰላል ብላችኋል። ጥሩ ነው። ሰውን በዘር ለይቶ ማጥቃት ይመሳሰላል ያላችሁት አለ። እሷ ያሳለፈቻቸው ጊዜያት ያላችሁት አለ። ለምሳሌ በዚያ መታጠቢያ ቤት ሶስት ወር ተቀምጣ ተጨንቃለች። በካምፕ ውስጥም አሳልፈዋል። በመጠለያ ካምፕ እናንተም በመጠለያ ካምፕ ናችሁ። በመጠለያ ካምፕ ያለው ጭንቀት ከሌ ሞተ የሚል ወሬ መስማት፣ እዚያ ደግሞ በመታጠቢያ ቤት ውስጥ ተደብቃ ከዛሬ ነገ ይገሉኛል ያለችው ብዙ ነገሮችን ብናስብ ምናልባት ተቀራራቢ። ከዚያ የሙት ልጆችን ታሳድጋለች። እናንተስ የሙት ልጅ ታውቃላችሁ ወይ? በጦርነቱና በዚህ በዘረኝነት ምክንያት የሞቱ እና እነዚህ ነገሮች ብትገልጹ የምታውቁት ነገር ሊኖር ይችላል ብዬ ገምታለሁ። ያልተናገራችሁት ካለ ከዚህ አንጻር ብታዩት
ትችላለህ። ሌላ ደግሞ ወንድሟን ዳማስኒን ሲገሉት ማለት ነው። በፊት ሁቱ ሆኖ የእሷ ወንድም ዳማስኒን የደበቀው ልጅ እንትን ውስጥ ነበረ ቤት ውስጥ ደብቆት፣ ከዛን አንድ እነኚህ ሰዎች የሚገሉ ሰዎች ሲመጡ ምግብ ሲሰጠው ለዳማሲን አዩ። ከዛን በቃ ዛሬ መጥቶ ይገሉታል ብለው ከዛን ወደ ሌላ ወደ በጀልባ ለመጓዝ ሽንት ሲሉ ከዛን ጀልባው ረፍዶበት ከዛን የዛ የሁቱ ልጅ የቤተሰቦቹ ጓደኞች ጋር ደግሞ እዛ ባህሩ ዳር ቤት አለ። ከዛን እዛ አስገብቶ ከዛን ተቀብሏቸው ምናምን ሰውየው ከዛን የዛ የተቀበላቸው ወንድም ያ እንትኖ ጀልባ ፍለጋ ሲወጣ የተቀበላቸው ሰውዬ ያ የተቀበላቸው ወንድም ደግሞ ያን ልጅ አስገደረው ማለት ነው። ጠርቶ እና ደግሞ እዚህ ካምባምና መከላከያ ነው እንትን ፋኖ ከላይ እና ከታች ነው። እንደዚህ በላይ ነበር እንትኑ ቀለሃው ይሄዳል ማለት ሲታኮሱ የሆነ ደግሞ እንደዚህ ብሎ ስለያየ ነበረ። በዚህ ገብቶ በዚህ ሲወጣ እንዴት አይደርስብህም ብለው አንተ እዛው እቤትህ እንትን ጥይት ኑሮ አውቀህ በእኛ ልታማኝ ነው እንጂ አይደርስብህም ብለው ነበር። እሷ በህልሟ ማለት ነው ወላጆቿ ተሞቱ በኋላ በህልሟ ስታይ ይሄ የወታደሮቹ በሰማይ ላይ የመብረሪያው በዛ ሆና ስትበር ከዛ ወላጆቿ ወዲያ እንትን በነጭ ዳመና ሆኖ እሷ ደግሞ በጥቁር ዳመና ክብብ ያደርጋታል። ከዛ አምላኬ ልሞት ነው እንዲህ ልሞት ነው እንዲህ እኔ እዛ ጋር እንዳለው ጓደኛዬ ከብት እያስነዱ ወስደው እዛ ገደሉት። ሲገሉ ከዛ በኋላ እናቱ ስትሰማ ሂጄ ልው ሬሳውን አላለችም፣ ወደ ከተማ ነው ያመለጠችው። እናመሰግናለን። ምንድነው እንግዲህ ዋናው ነገር የሰው ልጅ ልምምድ ያስፈልገዋል። ልምምድ ማለት ምን ማለት ነው? አንዱ ልምምድ ማድረግ ያለባችሁ ልክ የፍጥረት ንባብን እንደምትለማመዱ ሁላ ያነበባችሁትን ነገር ከእናንተ እውነታ ጋር ለማገናኘት እና ለማስታረቅ መሞከር ትልቅ ጥበብ ነው። ማንኛውንም መጽሐፍ ስታነቡ እኔ የኔ ሁኔታ የኔ ነገር አሁን ካለው ሁኔታ ጋር ከመጽሐፉ ጋር ምን ይገናኛል ብላችሁ የራሳችሁን ትርጉም የመስጠት ልምምድ ያስፈልጋችኋል እና ከዛ አንጻር ሶስተኛው ጥያቄ በጣም መሰረታዊ ነው። አንድን መጽሐፍ ስናነብ ማንኛውንም የትምህርት መጽሐፍ ስታነቡ መጽሐፉ ውስጥ ያለውን መድገም ብቻ ሳይሆን ከእናንተ ተጨባጭ ሁኔታ ጋር ማስታረቅ፣ ከኔ ጋር ምን ያገናኘዋል፣ ከዚህ ምን እማራለሁ፣ ከዚህ የምወስደው ነገር ምንድን ነው የሚለውን ከግምት ማስገባት እንዳለባችሁ መዘንጋት የለባችሁ እና በጣም ጥሩ ነገር ጥሩ የመጽሐፍ ውይይት ያደረጋችሁት ደግማችሁ ደግሞ አንብባችሁ ተጨማሪ አንድ ገጽ ምን ሁለት ገጽ ሶስተኛው በተለይ ደግሞ ሶስተኛውን ጥያቄ ምክንያቱም ስታስታውሱት የሰው ልጅ ጭንቅላቱ ማስታወስ ካልተለማመደ ይረሳል። ማንበብ ጥቅሙ አይምሮ የአይምሮ ጂምናስቲክ ነው ይባላልና ሁሌም ስታነቡ አይምሮአችሁ እየሰፋ ለሚያጋጥማችሁ ነገሮች ሁላ መፍትሄ እየሰጣችሁ የመሄድ ልምዳችሁ እየዳበረ ይሄዳል። በእውነቱ የዛሬው የመጽሐፍ ውይይት በጣም አሪፍ ነው። እናንተ ደግሞ ለሚቀጥለው ከነዚህ አንብበው ከጨረሱት ልጆች ትምህርት ተምራችኋል አይደለ? እናንተም ደግሞ እነዚህ ጥያቄዎች ከግምት አስገብታችሁ አንድ ገጽ እስከ ሁለት ገጽ የሚደርስ ማስታወሻ ጽፋችሁ ብትመጡና ለመዘምር ግርባ ብታነቡ ብትሰጡት እኔ አርምላችኋለሁ። ቆንጆ ሀሳብ ነው። እነዚህ ልጆች ደግሞ ምናልባት አልጨረሱም እንጂ አጋምሰዋል። ከነሱ ውስጥ ይሄ ያልተገለጸ ጉዳይ አለ፣ ይሄን እንደዚህ ያለው የኛውን ጥያቄ በዚህ መልኩ መልሰዋለሁ የሚል ልጅ ካለ ሐሳባችሁ ሌላ ሰው የተረዳው ነገር አለ።
ችግርን እንዴት መቋቋም እንዳለብን ያንን ችግር ላሰሩ ተሳለፍ ምንም እንትራ አልተፈጠ ያው እያሰበ ፈጣሪን ብቻ እየለመነ ነው የተቆጠረው። እናም እንደሰሙ አንድ ጓደኛዬ ሰው ገዳዮች ሲመጡብን እዚህ ጋ ማንም ማያውቀው ኤሌክትሪክ ስላለ እዚህ መጠን ራሳችን እናጠፋለን። ከኛ ጋር ይገናኛል ለሚለው ጥያቄስ ከእናንተ ጋር የሚገናኝ ነገር አይታችሁ በለው የገረማችሁ ነገር ሶስት መቶ ዘጠና ዘጠኝ በረሮች ገድ ያለ አንድ ቢጨምር አራት መቶ ሞሉኛ ሰውን ዝቅ አርጎ ማየት ነው ያስገብ በረሮች ብሎ ሰውን ዝቅ አርጎ ቆንጆ ውይይት ነበር። ጎበዝ አንባቢዎች ናችሁ። ወደፊትም እንግዲህ እያነበብን ሌሎች መጽሐፍትም አሉ እያነበብን እንወያያለን። አንብቦ መወያየት በዚህም በትምህርት ቤትም መለመድ አለበት። ይህን ደግሞ በአጠቃላይ የመጣብንን ችግር የመፈናቀል ችግር ተወጥተን ወደፊት የተሻለ ህይወት እንድትመኛለው። ወደፊት ሳይንቲስት ሆናችሁ ዶክተር ሆናችሁ የተለያየ የሙያ ዘርፍ ላይ ተሰማርታችሁ ማየት ፈልጋለሁ። እንደው አሳዛኝ ታሪክ ስለሆነ ስለ ማዘን ብቻ እንዳናወራ፣ በእርግጥ ስለ ንባብ አውርተናል፣ ስለ ማዘን ብቻ እንዳናወራ አድጋችሁ መሆን የምትፈልጉትን በተለይ የኛው ቡድን ብዙ ስላላወራ አንድ አምስት ልጅ ወደፊት ስታድጉ የምትሆኑት ስማችሁን ከዚያ ይሆናል። የተለያዩ ሁሉም ዶክተር እንዳትሉ ወይም ፓይለት። እሺ፣ ሲሳይ ሲሳይ ተሾሞ ይባላል። እኔ ወደፊት መሆኑ የምፈልገው ፓይለት። በቃ ፓይለት ያልሆነ አሁን ሳዲፋ የሚፈልገው ኢንጂነር መምህር ምን መሆን ፈልጋለሁ? በመጀመሪያ ስሜ ፋጢማ ሞላ እባላለሁ። እኔ ወደፊት አስተማሪ መሆን እፈልጋለሁ፣ ምክንያቱም ተምሬ ህጻናትን ለማስተማር። መምህር ነርስ ይባላል። ብፈልጉ ፓይለት አርቲስት። ስሜ ይባላል። ሳይንቲስት ይባላል። ኢንጂነር ለሁላችሁም ነው። አንድ አዳምጡኝ። መሆን ያለባችሁ ዶክተርም መሆን ጥሩ ነው፣ ፓይለትም መሆን ጥሩ ነው፣ አስተማሪም መሆን ጥሩ ነው፣ ወታደርም መሆን ጥሩ ነው። ግን ከሁሉም ጥሩ መሆን ያለባችሁ መሪ ነው።
መሪ ነው መሆን ያለባችሁ። መሪ ስትሆኑ ፍትህ እንድትፈርዱ ጉዳት የሚያደርሱትን ማህበረሰቡ ላይ ማንኛውንም ጉዳት በደል የሚፈጽሙትን እንድትክሱ፣ ጉቦ እንዳትበሉ፣ ያላግባብ እንዳትፈርዱ፣ አገራችን ከፍ ወዳለ ደረጃ እንድትመራ እንድታደግ እንድታደርጉ መሆን ያለባችሁ እና ያጣ ነው ሰው ደግሞ ያጣውን ነው መሆን ያለበት። ያጣ ነው መሪ ነው። እናንተ ጥሩ መሪ ቢኖረው እንደ ሰው የሚያስብ መሪ ቢኖራችሁ ኖሮ ከወለጋ ተፈናቅላችሁ የምንሰማውን በደልና ችግር ታሳልፉ ነበር? አታሳልፉም ነበር። ስለዚህ ያጣችሁት ምንድነው? መሪ ያጣችሁት ያጣችሁትን ነው መሆን ያለባችሁ። ጎበዝ መሪ፣ ጀግና መሪ፣ ፍትህ የሚፈርድ መሪ፣ በቀል የሚበቀል መሪ አይደለም። በቀል ሳይሆን ጥሩ አስተማሪ ማን ነው? ጥሩ መሪ ነው። ጥሩ አስተማሪ የሚሆን ጥሩ አስተማሪ መሆን የሚችለው ጥሩ መሪ ነው። ስለዚህ እንደኔ ምመኝላችሁ መሪ ብትሆኑ ደስ ይለኛል። እና እኛ በዩኒቨርሲቲም በከተማ አስተዳደርም በቀበሌም የትም ቦታ ያጣነው ጥሩ መሪ ነው። ፍላጎታችንን የሚረዳልን መሪ፣ ምናደርግ መድረስ የምንፈልግበት ቦታ እንድንደርስ የሚያግዘን መሪ እና እንደው ቢቻል አሁን ለምሳሌ መሪም ደግሞ ሲባል የሀገር ብቻ አይደለም። አሁን የዚህ ቤተ መጻሕፍት መሪ ማን ነው? መዘምር ግርማ ነው የዚህ ቤተ መጻሕፍት መሪ። ይሄ ቤተ መጻሕፍት ከፈለገ ዛሬ አፍርሶ የንግድ ማዕከል ማድረግ ይችላል። ከፈለገ ደግሞ 60 ፎቅ ያለው ትልቅ ቤተ መዘክርና ቤተ መጻሕፍት ማድረግ ይችላል። እዚህ ቤት ውስጥ የሚስተናገዱ ማን ናቸው? እዚህ ቤተ መጻሕፍት መማር ያለባቸው ማንበብ ያለባቸው ብሎ ይጋብዛል፣ ያባራል። ለምሳሌ ዛሬ እኔ እግዚአብሔር ይስጠው ተጋብዤ ነገ የመጽሐፍ ቤት አለና ናና እስቲ እናስተናግድ፣ እንደዚህ ያሉ ልጆች ጋብዣለሁ ሲለኝ ስራውን ስለማቅ እሺ ብዬ መጣሁ። ከፈለገ ይድነቃቸው ከዚህ ከቤተ መጽሐፍት አንተ ዱርዬ የማትረባ ሰው ነህ ውጣልኝም ማለት ይችላል። ምን ማለት ነው? መሪ ነው። መሪ ማለት ምን ማለት ነው? የውሳኔ የመስጠት ስልጣን ያለው ማለት ነው። ስለዚህ የምመኝላችሁ መሪነት ነው፣ የምመኝላችሁ ስልጣን ነው። ግን ስልጣናችሁን በአግባቡ እንድትጠቀሙበት ለማለት ነው። እንደው ካበዛው ይቀሩ ነው። ቆንጆ ነው። ካሁን በፊትም አንድ ልጅ አስታውሳለሁ፣ ማን እንደሆነ ረስቻለሁ። ከነሱ ውስጥ ምን መሆን ትፈልጋለህ ሲባል መንግስት ያላል። ለምንድን ነው እንደዚህ መፈናቀልን እንዳስቆ ረስቻለሁ አለ። እንደዚህ ውስጥ መንግስት ያለ ልጅ አለ? መንግስት ያለ ማን ነው? ሙሳ መንግስት ይሆናል? ማስተር ሙሳ። ለምንድን ነው መንግስት የምትሆነው? የመጨረሻ ያስበናል።